ብዙዎቻችሁ በሶሻል ሚዲያ አካውንቴ እንዲም ደግሞ ኖርማል ኮመንት ላይ በመጽፉልን ስልክ ሩት ማድረግ ሚለው ላይ ቪዲዮ እንድሰራ ጠይቃችኋል። ሶ ዛሬ እሱን ለማየት እንሞክራለን። ሶ ሩት ምንድነው? ሰላም ይህ ግዝ ቴክኖ መግቢያ ላይ ለመግለጽ እንደሞከርኩት ሩት ምን እንደሆነ ስልክ ሩት ማድረግ ምን እንደሆነ ስልካችን ሩት ማድረግ ጥቅሙ ምን እንደሆነ ጉዳቱስ ምን እንደሆነ እንዲሁም ደግሞ እንዴት ሩት ማድረግ እንደምንችል እና ያለ ማለት ነው። ሶ እነዚህን ርዕሶች ከመጀመራችን በፊት ሩት ምን እንደሆነ ለመግለጽ እንሞክራለን። ሶ ሩት ማለት ስልካችንን ለስልካችን ፉል አድሚን ስልካችን ላይ ፉል አድሚን መጠቀም ማለት ነው። ማንኛውንም አገልግሎት ለመጠቀም በስልካችን ላይ ማለት ነው። ሶ ማንኛውንም አገልግሎት ስል ማንኛውም አገልግሎት ማለት ልትሉ ይችላላችሁ። ሶ ኖርማሊ ስልካችን ከኖርማል ከፋብሪካው በመጣበት ጊዜ የተለያዩ ሲስተም ፋይሎችን ዲሊት ማድረግ ኤዲት ማድረግ እንዲሁም ደግሞ ሲስተም ፋይሎች ላይ ክሬት ፋይሎችን ክሬት ማድረግ አንችልም። ይሄም ማለት ማኑፋክቸር ወይም ደግሞ ስልኩን የሰራው ካምፓኒ እንዳናርገው ለተለያዩ ሴኩሪቲ ፊቸሮች ተብሎ እንዳንጠቀም ተደርጓል። ሶ እነዚህን ፊቸሮች ለመጠቀም ነው ማለት ነው። ሶ ምናረገው የተለያዩ አይቲ ሰዎች የተለያዩ ስልኮችን በቀላሉ ሩት በተለያየ አይነት መንገድ ሩት ማድረግ እንደሚቻል አወጡ ማለት ነው። ሶ ሩት ማድረግ ጥቅሞቹ ምንድነው? ለምሳሌ ኢንትሮ የስልካችንን ቪዲዮ ሲጀምር ስልካችን ለምሳሌ ተዘግቶ ስንከፍተው ሳምሰንግ ከሆነ ሳምሰንግ ይከፍታል። ኖርማል ቴክኖ ሚል ከሆነ ደግሞ ቴክኖ ሎጎ ይኖራል ማለት ነው ስልካችን ሲከፍት። ሶ እሱ ጋር ያለውን ፎቶ መቀየር እንችላለን። ሁለተኛ ነገር ድምጽ ማስገባት እንችላለን። ሲዘጋ ስልካችን ሲዘጋም ሊሆን ይችላል፣ ሲከፍት የተለያዩ ድምጾች ማስገባት እንችላለን። እንዲሁም ደግሞ አፖችን የተለያዩ አይነት አፖችን መጫን እንችላለን። ከተለያዩ ከኖርማል ከአፕ ከኖርማል ከጎግል ፕሌይ ላይ እዛ ላይ የሌሉ ሩት የሚጠይቁ አፖችን እዛ ላይ ተገኝተውም ሩት የሚጠይቁ አፖችን መጫን እንችላለን። እንዲሁም ደግሞ የባትሪ ላይፋችን ባትሪው ቶሎ የሚያልቅብን ከሆነ እሱን እንዲጨምር ያደርግልና እንዲሁም ደግሞ ስልካችን ቀርፋፋ ከሆነ ፍጥነቱ እንዲጨምር ያደርግልና ሶ የስልካችንን ፐርፎርማንስ ይጨምራል ማለት ነው። እንዲሁም ደግሞ ዋናው ነገር ለምሳሌ ስልካችን የድሮ አንድሮይድ ቨርዥን ካለው ለምሳሌ አንድሮይድ ቨርዥን አሁን 9-10 ወጥቷል መሰለኝ። ሶ ስልካችን ለምሳሌ 5 ከሆነ አንድሮይድ ቨርዥኑ አዳዲስ አፖች በሚመጡበት ጊዜ ለ5 ማይሰሩ አፖች አሉ። ሶ እነሱን ለማድረግ አዲስ ቨርዥን እናወጣለን ማለት ነው። አዲስ አንድሮይድ ቨርዥን ሲወጣ በሱ አፕዴት ማድረግ እንችላለን ማለት ነው። ግን እነዚህ ሩት በምናደርግበት ጊዜ ተሳስተን ድንገት ሩት በምናደርግበት ፕሮሰስ ላይ ወይም ደግሞ ዘዴ ላይ ስህተት ከተፈጠረ ስልካችን ሊበላሽ ይችላል ማለት ነው። ኢቨን በትክክል ሩት ካረግነው በኋላ ራሱ ጠንከር ያሉ አንቲቫይረሶችን በማንጠቀምበት ጊዜ የተለያዩ ማልዌሮች ስልካችን ሊያበላሹ ይችላሉ። ማልዌር ማለት ልክ እንደ ቫይረስ አይነቶች ማለት ነው፣ ስልካችን ሊያበላሹ ይችላሉ። ስለዚህ ኖርማሊ ትልቅ ኃይል ወይም ስልጣን ከትልቅ ኃላፊነት ጋር ይመጣል እንደሚባለው የተለያዩ እንደዚህ ስልካችንን ሙሉ ስልጣን ወይም ደግሞ በሙሉ አድሚኒስትሬት አገን በምንቆጣጠርበት ጊዜ የተለያዩ ኃላፊነቶችን መውሰድ አለብን ማለት ነው። ሶ ከነዚህ ውስጥ አንቲቫይረሶችን መጠቀም እንችላለን። እንደዛ በማድረግ ስልካችን ሴፍ ማድረግ እንችላለን ማለት ነው። ሌላው አሁን ለምሳሌ እንደዚህ ጥቅሞቹን በመነግራችሁ ጊዜ ሩት ልታረጉ አስባችሁ ሊሆን ይችላል፣ ግን በዚሁም ልክ ደግሞ ሪስኮች አሉት ማለት ነው። ሶ ሩት በምታረጉበት ጊዜ ሪስኩን በራሳችሁ ወስዳችሁ ነው ሩት የምታረጉት ማለት ነው። ለምሳሌ አሁን አንዳንድ ሪስኮች በምናይበት ጊዜ መጀመሪያው ስልካችን ሩት በምናረግበት ጊዜ ብሪክ ሊያደርግ ይችላል። ብሪክ አረጋ ማለት ነው ልክ ስልካችን ሩት ስናረገው ኖርማል ሩት ማለት የሲስተም ፋይል ውስጥ ገብቶ ስለሆነ ኮዶቹን ኤዲት የሚያደርገው ስልካችን ሞዲፋይድ ሲሆን ኮዱ ስልኩ ወደ ጥቅም አልባነት ይሆናል ማለት ነው። ምንም ጥቅም ስልኩ ጥልቅ ጥቅም አይኖረውም ማለት ነው። ስልኩ ይበላሻል እንደማለት ነው በሌላ አነጋገር። ሁለተኛው ሩት ማለት ኢሌጋል አክሽን ኖርማሊ ማንኛውም ማኑፋክቸር አይፈቅደውም ሩት ስልካችን እንድናደርግ ማለት ነው። ሶ ዋራንቲያችን ይቀራል ማለት ነው። ለምሳሌ አሁን አንድ ስልክ ከፋብሪካው ሄዳችሁ ወይም ደግሞ ከትክክለኛው ቦታ ከማከፋፈያው በምትገዙበት ጊዜ ዋራንቲ ካርድ ይሰጣችኋል ስልካችሁን ለአንድ አመት ወይም ደግሞ ከዛም በላይ ሊሆን ይችላል። ዋራንቲ ቢበላሽ ምናምን ስክሪን ልትቀይሩ ልትሄዱ ትችላላችሁ። ግን ስልካችሁን ሩት አድርጋችሁት ማለት
ያንን ዋራንቲያችሁን ታጣላችሁ ማለት ነው። ስልካችሁ ቢበላሽ ፋብሪካ ሄዳችሁ ሩት አታረጉ። ግን ከአንድ አመት በኋላ ስልካችሁ እንትን የቆየ ከሆነ ግን ይሄኛው ብዙ እናንተ ላይ ኢፌክት አያደርገው ማለት ነው። ግን ከዛ በታች የሆነ ከሆነ ስልካችሁ አዲስ ከሆነ ሩት በመታረጉበት ጊዜ ስልካችሁን እዛ ፋብሪካው ደግሞ አከፋፋ ሄዳችሁ ማሰራታችሁ ማለት ነው በሚበላሽበት ጊዜ። ሌላው የተለያዩ ማልዌሮች አታክ ያርጉታል። ማልዌሮች ማለት የተለያዩ ወርሞች፣ የኮምፒውተር ቫይረሶች፣ ስፓይዌሮች። ስፓይዌር ማለት እንደ ስልካችን ላይ ተጭነው እኛን ሊሰልሉ የሚችሉ የተለያዩ ትሮጃኖች ስልካችን ሊገቡ ይችላሉ ማለት ነው። ከዛ እነዚህም ኢፌክቲቭ በሆነ አንቲቫይረሶች መከላከል ይችላላችሁ። እነዚህ ማልዌሮች በምን አይነት ሊገቡ ይችላሉ ብላችሁ ብጠይቁኝ የተለያዩ ድራይቨሮችን አፕዴት ወይም ደግሞ ኢንስታል በምናደርግበት ጊዜ፣ የተለያዩ ማሊሺየስ ሊንኮችን በምንለካበት ጊዜ ወይም ደግሞ የማይታወቁ ሊንኮችን በምንነካበት ጊዜ፣ የተለያዩ ኢንፌክትድ የሆኑ አፖችን አፕሊኬሽኖችን ቫይረስ በውስጣቸው ኢምቤደድ የተደረገው አፕሊኬሽኖችን በምንጭንበት ጊዜ፣ ዳውንሎድ በምናደርግበት ጊዜ እንደዚህ አይነት ሊፈጠር ይችላሉ ማለት ነው። ሶ ይሄ ነገር ተፈጠረ ማለት ደግሞ ማልዌሮች ስልካችሁ ላይ ገቡ ማለት ኮንታክታችሁን ለሰዎች ሊልኩ ይችላሉ፣ የተለያዩ ሀከሮች ሊልኩ ይችላሉ፣ የተለያዩ እናንተን ኢሜሎች ሊያዩ ይችላሉ፣ ሜሴጆቻችሁን ወይ ደግሞ ሜሴጅ ሊልኩ ይችላሉ በእናንተ ስልክ። እንዲሁም ደግሞ ትራክ ያላችሁበትን ቦታ የተለያዩ ሰዎች ሊያውቁ ይችላሉ ሀከሮች። እንዲሁም ደግሞ ስለ እናንተ ፐርሰናል ዳታ የግል መረጃዎቻችሁን ሊያውቁ ይችላሉ ማለት ነው። እንደ ፓስወርዳችሁን፣ ዩዘርኔማችሁን፣ ክሬዲት ካርድ ነምበራችሁን ወይም ደግሞ ክሬዲት ካርድ ዲቴላችሁን ሊያውቁባችሁ ይችላሉ ማለት ነው። ሶ የሴኪሪቲ አንዳንድ አድቫይስ ወይም ደግሞ እንደ ምክር ነገር እንሰጣችሁ። የመጀመሪያው አሁንም ሩት ስልካችሁን ሩት ማድረግ ከፈለጋችሁ ፈልጋለሁ ብላችሁ የምታስቡ ከሆነ አንደኛ መጀመሪያ ሩት ከማድረጋችሁ በፊት ሪሰርቾችን ስጡ። ኖርማሊ እንደዚህ አይነት ቪዲዮዎች ኢንፎርሜሽን ይሰጧቸዋል። ሶ እንደዚህ አይነት ቪዲዮዎችን እዩ። ሁለተኛ ነገር ደግሞ ሩት በምታደርጉበት ጊዜ ትክክለኛውን የስልኩን ብራንድ ተከትላችሁ ሩት አድርጉ። ለምሳሌ ሳምሰንግ ስልክ ሩት በሚደረግበት ቴክኖ ስልክ ሩት ካደረጋችሁ ኢፌክት ይኖራል ማለት ነው። ሶ እሱን አድርጉ። ሁለተኛው ሩት ከዚህ በፊት ሩት አድርጎ የሚያውቅ ሰው ካለ ሩት እንዲያደርግላችሁ ብትሰጡት ሞርሱ ኤክስፒሪየንሱ ስላለው ስልካችሁ ብሪክ ቢያደርግም ፊክስ የሚደረግበት መንገድ አለ ማለት ነው። ሶ እሱን ተጠቀሙ። ሁለተኛ ሩትም ስልካችሁን ያደረጋችሁም ደግሞ ሩት ካደረጋችሁ በፊትም ከማድረጋችሁ በፊትም ሩት ካደረጋችሁም በኋላ የተለያዩ ጠንካራ ያሉ አንቲቫይረሶችን ለመጠቀም ሞክሩ። እኔ መክራችሁ ላይክ እንደ ቢት ዲፌንደር የሚባል አፕሊኬሽን አለ፣ ኖርተን አለ፣ አቫስት። እነዚህን አፕሊኬሽኖች ለመጠቀም ሞክሩ ስልካችሁ ላይ። ምክንያቱም ማልዌሮች በሚመጡበት ጊዜ እነዚህ አንቲቫይረሶች ብሎክ ሊያደርጓችሁ ይችላል ማለት ነው። ሌላው ጥሩ ዜና ምላችሁ ላይክ ሩት ካረጋችሁም በኋላ ስልካችሁን አንሩት ማድረግ ትችላላችሁ፣ መመለስ ትችላላችሁ ማለት ነው። ሶ እሱን ነገር ተጠቅማችሁ ድንገት ስልካችሁ ባይስማማችሁ ስልካችሁ ሩቱ ባይስማማችሁ አንሩት ማድረግ ትችላላችሁ ማለት ነው። ሌላውና በደንብ ማስተዋል ያለባችሁ ስልካችሁ ፌክ ወይም ደግሞ ሃይ ኮፒ የሆነ ስልክ ካላችሁ ሩት ባታረጉት ይመከራል ማለት ነው። ሶ እነዚህን ነገሮች ለመያዝ ሞክሩ። ሶ ኔክስት እንዴት ስልካችንን ያለምንም ችግር ሳይፈጠር ሴፍ በሆነ ወይ እንዴት ስልካችንን ሩት ማድረግ እንደምንችል ቪዲዮ ይዤላችሁ ለመምጣት ሞክራለሁ። ሶ ይህን ቪዲዮ አፕሎድ በማድረግበት ጊዜ እንዲያሳውቃችሁ ሰብስክራይብ እንዲሁም ደግሞ ከታች የደውሏ ምልክት መንካታችሁን አትርሱ። ሶ ይህን ቪዲዮዎች እንዲሁም ደግሞ የተለያዩ አዳዲስ ቪዲዮዎችን ጠቃሚ ለእናንተ ጠቃሚ ናቸውን ቪዲዮዎች በመለቅበት ጊዜ ያሳውቃችኋል ማለት ነው። ሶ እስከ ሳምንት ሰላም።